ሰላም ሰላም፣ እንዴት ናችሁ? እንግዲህ ቀድም ከመግቢያው ላይ እንዳያችሁት እዚህ ላይ የጓደኞቻችሁን ወይም የፍቅረኛችሁን በስልክ የሚያወሩትን አንድ በአንድ በራሳችሁ የምትሰሙበት መንገድ ነው ማሳያችሁ ማለት ነው። ስለዚህ ወደ ቪዲዮ እንሄዳለን። ከዚህ ላይ ፕላይ ስቶር ውስጥ ትገባላችሁ። ፕላይ ስቶር ውስጥ ገቡና ኦኬ፣ ፕላይ ስቶር ውስጥ ትገባላችሁ ማለት ነው። ኮል ሪከርድ የምትላለች እሷን አፕሊኬሽን ታወርዷታላችሁ። ይኸው የኮኔክሽን ችግር ነው። እሺ፣ ስለዚህ ከዚህ ላይ እንደዚህ ይመጣልናል ማለት ነው። እንደዚህ ብላችሁ ኮል ሪከርደር ብላችሁ ሰርች ታደርጉታላችሁ ፕላይ ስቶራችሁ ውስጥ ገብታችሁ ማለት ነው። እዚህ ላይ በቀይ ያከበኩበትን እሱን ዳውንሎድ ታደርጉታላችሁ። ዳውንሎድ እናደርጋለን። እዚህ ላይ ዳውንሎድ እያረኩ ነው። ስለዚህ ስቴፑን ከመጀመሪያው እስከ መጨረሻው መከታተል አለባችሁ። አንድ ስቴፕ ከሳታችሁ አይሰራላችሁም። ስለዚህ እዚ ላይ ኦፕን እለዋለሁ እዚሁ እንዳለ ማለት ነው። ስለጨረሰ ዳውንሎድ አድርጎ አግሪመንት አለች፣ እሷን አግሪመንት ክሊክ እናደርጋታለን እታች። ከዛ ፐርሚሽን አለ፣ ኦፕን ፐርሚሽን የሚላለ እሱን ፐርሚሽን ለስልካችሁ። በነገራችን ላይ ይህን የምታደርጉት ከሌላ ሰው ላይ ከእናንተ ላይ አይደለም፣ ሪከርድ የዛን ሰው ከምሰሙበት ሰው ላይ ነው ይህን ነገር ማድረግ ያለባችሁ፣ ፕላይ አፕሊኬሽኑ መጫን ያለባችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ ፐርሚሽን ትሰጡታላችሁ። ከዛ ላይ ሶስት ነጠብጣብ አለች፣ እሷ ላይ አስታውሱ። ከሌላ ሰው ላይ ማለት እናንተ የምትፈልጉት መስማት ለምትፈልጉበት ሰው ላይ ነው ይህንን እንትን ማለት ያለባችሁ። ስለዚህ ይችን ክሊክ ታደርጋላችሁ እዚች ጋር። ከዛ ሴቲንግ የምትላለች እዚ ላይ ሁለት ኦፕሽኖች አሉ። ሴቲንግ የምትለዋን ነው እኛ ምን መርጥ፣ ይችን ሴቲንግ የምትለዋን ክሊክ ታደርጋላችሁ። ሶ ሴቲንግ የሚለውን ስትነኩት እንደዚህ ይመጣላችኋል። የተለያዩ ኦፕሽኖች አሉ። እኛ የምንፈልገው እዚ ላይ ክላውድ የሚል አለ። ክላውድ የምትለውን ፈልጋችሁ እሷ ላይ ክሊክ ታደርጋላችሁ ማለት ነው። እዚ ላይ ስክሮል ስክሮል ያደርጋችሁ ፈልጉት። ክላውድ የሚል አለ። ክላውድ አካውንት የሚል አለ። እሷን ክሊክ ታደርጋላችሁ ማለት ነው። ሰዎችን ክሊክ እናደርጋለን። ከዚህ ሰሌክት ክላውድ ሰርቪስ የሚል አለ። ሁለት አማራጭ አለ። እዚህ ላይ እንደምታዩት ሁለት አማራጮች አሉ፣ ድሮፕቦክስ እና ጉግል ድራይቭ የሚባል ማለት ነው። ጉግል ድራይቭ በነገራችን ላይ ብዙ ነገሮችን ትይዙበታላችሁ። በሌላ ጊዜ ስለ ጉግል ድራይቭ አሳያችኋለሁ። ዶክመንታችሁን ማንኛውም የምትፈልጉት ዶክመንት ማስቀመጥ ትችላላችሁ። የትም ቦታ ላይ ሄዳችሁ የምትጠቀሙበት ማለት ነው። በፍላሽ ምናምን መያዝ አስፈልጋችሁም። ስለዚህ እሱን በሌላ ጊዜ እመጣለሁ። ስለዚህ አሁን ታደርጋላችሁ ጉግል ድራይቭ የሚለውን ከመረጣችሁ በኋላ ሎጊን ቱ ጉግል ድራይቭ የሚል አለ ላይ ማለት ነው። የመጀመሪያው ጉግል ሎጊን ጉግል ድራይቭ የሚል አለ። ከዛ በራሳችሁ ኢሜይል ትገባላችሁ ማለት ነው። በራሳችሁ ኢሜይል ከዛ ሰው ላይ ታደርጉና በኢሜይላችሁ በእናንተ ኢሜይል ትገባላችሁ ማለት ነው። ሶ እዚህ ጋር እንደምታዩት አሁን ከዚህ ውስጥ ያሉትን የኢሜሎችን ሊስቶችን ያመጣልኛል። እናንተ በራሳችሁ ኢሜል ትገቡና ይህን ሴት አፕ ካደረጋችሁ በኋላ በቃ ሁሉን ነገር በኢሜላችሁ ይልክላችኋል ማለት ነው። ጉግል ድራይቭ ቅድም እንደነገርኳችሁ በጣም አሪፍ እንትን ነው። ስለዚህ ከታች እንደምታዩት አለው ምትላለች፣ እሷን ፐርሚሽን ሰጡታላችሁ። አለው ምትለዋን እችን ክሊክ ታደርጋላችሁ ማለት ነው። እችኛዋን አለው ምትለዋን ክሊክ አድርጓት። አሁን እንዲያርጋችሁ በቃ ከስልኩ ላይ ታስቀምጣ ዛ ኤስ የሚለውን ትነካላችሁ። ከስልኩ ላይ ይህንን ነገር ስቴፑን አንድ ባንድ ተከታ እንትን ብላችሁ ታስቀምጡታላችሁ፣ ሴታፕ ታደርጉታላችሁ። ከዛ በኋላ በኢሜላችሁ የሚያወራው የምታወራው
ድምፁ በሙሉ እናንተ በኢሜይል ይልክላችኋል ማለት በራሳችሁ ኢሜይል በዚህ ባስገባችሁት ኢሜይል ማለት ነው። ስለዚህ አሁን እንደዚህ አድርገን ጨርሰናል ማለት ነው። ካሁን በኋላ ወደ ኢሜይላችሁ ባስገባችሁት ኢሜይል ይላክላችኋል ማለት ነው። የሚያወሩት ወይም ማንኛውም ነገር ወደ እናንተ ይላካል ማለት ነው አሁን ባስገባችሁት ኢሜይል። ስለዚህ ይህን ይመስላል። ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ለሌሎችም ሼር ላይክ በማድረግ ቪዲዮውን ተባብሩኝ እላለሁ። ስለተከታተላችሁ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። ሰላም ሁኑ።